ይድረስ ለሚመለከተው ሁሉ እንደሚታወቀው በሀገራችን ኢትዮጵያ አሁን እየሆነ ያለው ነገር እጅግ በጣም አሳሳቢ ነው። መቼም ነውጥ ሳይኖር ለውጥ ይመጣል ብዬ ባላምንም አሁን ላይ ግን ትንሽ ፈር የለቀቀ ነገር እየተስተዋለ ይገኛል። ዘርን ትኩረት ያደረገ ግጭት፣ ሰዎችን በአሰቃቂ ሁኔታ መግደል፣ የሃይማኖት ተቋማትን ማቃጠል፣ ንብረት ማውደም ወዘተ። ተዋህዶና ተከባብሮ የኖረውን የኢትዮጵያን ሕዝብ በዘርና በሃይማኖት ከፋፍሎ ለማባላትና የብዙዎችንም ደም ለመጠጣት ያለመ ዘንዶ መኖሩ ትንቢት የሚያስፈልገው ጉዳይ አይደለም። ከመቼውም ጊዜ በላይ አንድ ላይ ሆነን ልዩነታችንን ወደ ጎን አድርገን ተባብረን እጅ ለእጅ ተያይዘን ወደ ጌታ ልንጮህ ይገባል። ውድ የሀገሬ አገልጋዮች፣ ከላይ በምስሉ ላይ የምትታዩም የማትታዩም ቲቪ ያላችሁም የሌላችሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች ይሰበስቡናል ብላችሁ አትጠብቁ። ኢትዮጵያችን ታማ መድኃኒት በእጃችሁ ይዛችሁ ዝም ያላችሁ ሁሉ ዛሬውኑ ተነሱ። እስኪ የራሳችሁን ጉዳይ ለጊዜውም ቢሆን ተዉት፣ የቲቪውንም ጉዳይ እንደዛው። እባካችሁ ሁላችንም አንድ ላይ እንሁንና እጅ ለእጅ ተያይዘን እንጩህ፣ ወደ አምላካችን እንጸልይ። እኛ ሰይፍና ጠመንጃ የለንም። ሰይፋችን ቃሉ ነው፣ ጠመንጃችን ደግሞ ጸሎት ነው። ኢትዮጵያችን ስትኖር ነው እኛም የምንኖረው። እሷ ስትኖር ነው ቲቪያችንም የሚታይልን። ሀገራችን ስትኖር ነው የማምለኪያ ስፍራም የሚኖረን። ስለዚህ እባካችሁ ህብረት ፈጥረን አንድ ላይ ሆነን ለሀገራችንም ሆነ እንደገና ደግሞ ለዚህ የሚረዳው ለሌለው ለጠቅላይ ሚኒስትራችን እንጸልይ። ነገ እንዳይቆጨን ቀን ሳለ ወደሱ እንጩህ። እናንተ እምቢ ብትሉ ግን እግዚአብሔር መላለው መዳን ከሌላ ሰፈር ይነሳል። ኢትዮጵያችን መቼም ቢሆን አትፈርስም። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይጠብቅ። ዘማሪ ሽመልስ ፍላቴ። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳይ ላይ የሰጡት ሙሉ መግለጫ። የተከበራችሁ የሀገሬ ሕዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ። ያጋጠመን ፈተና ኢትዮጵያውያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግ ተሞክሯል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶች ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገኖች ላይ ተፈጽሟል። በልብ ሰባሪው ክስተት ብናዝንም ኢትዮጵያውያን ዛሬም ታላቅ ሕዝቦች፣ አስተዋዮችና አመዛዛኞች መሆናቸውንም አይተናል። ቤተ ክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉን። ከነርሱ ብሔር ውጪ ለሆነው ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያን አሉን። ሰላምና ደህንነትን ለማረጋገጥ ሌት ተቀን የሚደክሙ ሽማግሌዎች አሉን። ቤት ንብረታቸውን ላጡ መጠለያ የሚሆኑ፣ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉን። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡ ነገን አሻግረው የሚመለከቱ ዜጎች አሉን። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላት አሉን። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተወውም።
በመንገዳችን የሚያጋጥመንን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለውን መስዋዕትነት ሁሉ ከፍለን የኢትዮጵያና የሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነት ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉት እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማህበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በእርሳችን ከተከፋፈልንና ከተጋጨን አሸናፊዎቹ ሌሎች ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተነዋል። ከዚህ የከፋ እንዳይገጥመን መንግስትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግስት ከመንግስት የሚጠበቅበትን ሁሉ ያደርጋል። ሕዝብም ባለመለያየት፣ ለአጥፊዎች አጀንዳ ባለመመቻቸት፣ አንዱ ሌላውን ጋሻና መከታ በመሆን ወንጀለኞችን አሳልፎ ለሕግ በመስጠት የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰክር ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ። በሞት መካከል አልፈው ወንጌልን በሀገራችን ያዳረሱ አባቶች ምድር ኦሮሚያ። መገኛቸው ከኦሮሚያ የሆኑ አባቶቻችን አገልጋዮች ወንጌል በኢትዮጵያ የሞት ዋጋ በሚያስከፍልበት ዘመን መከራውን፣ ስቃዩን፣ ድብደባውን ሁሉ ችለው አብዛኞቹም የሕይወት ዋጋ ከፍለው ወንጌልን ዛሬ ላይ አድርሰውልናል። በተለይም በደርግ ጊዜ አፈናው በእጅጉ ተቀጣጥሎ ወንጌል አማኝነት ፍጹም ወንጀል በሆነበት ዘመን በአምላካቸው ተወራርደው የመንፈስ ቅዱስን እሳት ያቀጣጠሉ የኦሮሚያ አባቶቻችን የወንጌል ጀግኖች ናቸው። በደርጉ ዘመን በከተማዋ የነበረውን ታላቅ ሪቫይቫል ያስነሱ አባቶቻችን በብዛት የኦሮሚያ ምድር ያፈራቻቸው ናቸው። ለአብነት ያክል ብንጠቅስ ቄስ በሊና ሳርካ በእንጦጦ መካነ ኢየሱስ፣ ቄስ መኮንን ነገራ በሴሚነሪ መካነ ኢየሱስ፣ ቄስ ተስፋዬ ዲነግዴ በቤተል መካነ ኢየሱስ እጅግ ድንቅ በነበረው አገልግሎታቸው ለሚሊዮኖች ወደ ጌታ መምጣት እንዲሁም ለብዙ ሺህ አገልጋዮች መነሳት ምክንያት ሆነዋል። እንዲሁም በጊዜው ሶሻሊዝም በሚገዛበት የማርክሲስት የክህደት ፍልስፍና በወጣቱ ልብ በገነነበት ዘመን የመንፈስ ቅዱስ እሳት ምድሪቷን እንዲሸፍንና የምስራች ወንጌል ያለ ገደብ እንዲሰበክ ምክንያት የሆኑ ጀግና የወንጌል አርበኞች መነሻቸው የኦሮሚያ ምድር ነው። ኦሮሚያ የወንጌላውያን ቸርቾችና ጀግና አገልጋዮች የፈለቁበት፣ ለብዙዎቻችን ወደ ጌታ መምጣት ምክንያት የሆኑ ኃያላን አባቶች የበቀሉበት ምድር ነው። የተባረከ ሁሉን ወዳጅና አፍቃሪ ሕዝብ ያለበት፣ የሰጡትን በእጥፍ የሚያበቅል የተባረከ መሬት ያለበት ውብ ምድር ነው። ዛሬ ገንዘብና ጊዜ የተመቻቸላቸው የፖለቲካ አንጃዎች በታላቁ የኦሮሞ ሕዝብ ስም ተደራጅተናል ብለው አጓጉልና ፈጽሞ ተቀባይነት የሌለው ነገር ሲከውኑ ቢውሉ ለኔ ወንጌልን ካስተማሩኝ፣ በፍጹም ቅንነት ጌታን ከሰበኩልኝ፣ እግዚአብሔር በእጃቸው ተአምራትን ሲሰራ ካሳዩኝ፣ ሞተው ወንጌልን ካስቀጠሉልኝ የኦሮሞ አባቶች በልጠው ስለ ኦሮሚያ ያለኝን እውነተኛ ስዕል አይቀይሩብኝም። እግዚአብሔር አሁንም በኦሮሚያ ይሰራል። እንደ ጥንቱ ዘመን አሁንም ከኦሮሚያ ኃያላን አገልጋዮች ይነሳሉ። ጌታ በቄስ በሊና ራእይ እንደተናገረው ምድራችን ወደ ብልጽግና ትገባለች፣ ሀገር አፍራሾች፣ አተራማሾች ይጠፋሉ። ምንጭ የክርስቲያን ቲዩብ
ከመረጃዎቹ ጋር አብሬያችሁ የቆየሁት እኔ አሹ ዊነር ነበርኩኝ። በሀገራችን ኢትዮጵያ እየሆነ ስላለው ነገር ሁላችንም እንድንጸልይ ለማሳሰብ እወዳለሁ። የሰው ልጅ ደም መፍሰስ የለበትም። እግዚአብሔር ለምድራችን ምሕረት እንዲያደርግ ሁላችንም በቻልነው አቅም መጸለይ አለብን። ዛሬ ሰላምታ እንኳን ሳላቀርብ ነው ወደ ጉዳይ የገባሁት። ሁላችሁንም እወዳችኋለሁ። መልካም ጊዜ። ቸርን ሰንብት።